ሰሞኑን ዩናይትድ አረብ ኤሚሬት ከሼክ መሐመድ ቢን ዛይድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን ምን ታግዘናል አልኩት። ብዙ እናግዛችኋለን ምን ትፈልጋላችሁ ማስተማርም እናስባለን አለኝ። አይ እንድታስተምሩን አንፈልግም እናንተ ዲን ጠፍቶባችኋል። እኛ ያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት። ለምን እንደዛ አሰብክ አለኝ። ሁለት ነገር ነው የነገርኩት። እስላም ሰላም ለሁሉ የሚል አስተምሯል። በመካከለኛው ምስራቅ አልጄሪያን፣ የመንን፣ ግብጽን አሁን ያጋጠመ ያለውን ሁሉ ያፈረሰ ያለው እስላም ራሱ ነው። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው። ዋናውን የፒስ አስተምሮ የሰላም አስተምሮ ረስታችኋል። ሁለተኛው